የጌታችንን የመድኃኒታችን የኢየሱስ ክርስቶስን የትንሣኤን በዓል የምናከብርበት ዕለት ነው። ከዚህ የተነሳ በመብላት ያይደለ በመጠጣት ያይደለ ነፍሳችን ሐሴት አድርጋ ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገልንን ውለታ እያሰብን በትንሣኤው ደግሞ ትንሣኤያችንን ያሳየን ጌታችን መድኃኒታችን ኢየሱስ ክርስቶስን የምናስብበት ዕለት ነው። ከዚህ የተነሳ በማቴዎስ ወንጌል ምዕራፍ 28 ከቁጥር 5 ላይ ያለውን ኃይለ ቃል በማንሳት ጥቂት ደቂቃ እንነጋገራለን። እንደዚህ ይላል፣ እንደተናገረው ተነስቷል። መግደላዊት ማርያምና ሌላኛዊቱ ማርያም በእስራኤላውያን ልማድ በሦስተኛው ቀን ሽቶ ይቆጡት ዘንድ መቃብሩን እንዲያዩ ይመለከቱ ሄዱ ይላል። ገና የሌሊቱ ሰዓት ሳይነጋ የጨለማው ጨለማው ሳይገፈፍ ባልጨቱ ምንም ሳይበስራ ሰባት አጋንንትን አውጥቶላታልና ከመከራ ከሐዘኗ ከችግሯ እያላቀቃትን እግዚአብሔር ውለታ የዋለላትን እግዚአብሔር አሁን ደግሞ በከርሰ መቃብር ላይ ያለው በመቃብር ሆኖ ላይ ያለው ደግሞ እሱን በመቃብር ተገኝታ ያንን ሽቶ ትቀባው ዘንድ ወደዛ ገሰገሰች እያነባች እያለቀሰች አምላኬን አይወት ዘንድ ሽቶ ቀባው ዘንድ ገሰገሰች። በዚህም ጊዜ ግን እሷ እንደጠበቀችው አላገኘችም። በዚያ በደረሰች ጊዜ ምድር ተናውጣ ነበረ። መቃብሩ ተከፍቷል። በልቦናዋ እያሰበች ሄደች የነበረው ድንጋይ ማን ያንከባልልልናል እያለች ስትጨነቅ ነበር ይላል ታሪክ። ዛሬ የልቦናችንን ድንጋይ ማን ያንከባልልልን ይሆን? መተሳሰብ ያቃታን፣ መስማማት ያቃተን፣ በኑሯችን በመከራ ያለውን ድንጋይ ማን ያንከባልልልን ይሆን? ሐዘናችንን ከኛ ማን ያርቅልን ይሆን? ጭንቀታችንን ማን ያፋፋልን ይሆን? ማን ይሆን ቆመን እንድንሄድ የሚያደርገን ብለን በጨነቀን ሰዓት እግዚአብሔር ግን ዝም አይልም። በተጨነቀን ሰዓት ባሰብን መከራ በበዛብን ሰዓት እግዚአብሔር ግን ይላል፣ አንተ ልጄ ነህ እኔም ሰርቻለሁ ይላል በትንቢተ ኢሳይያስ 43 ላይ። በስም ጠርቻለሁ ተክለ ሃይማኖት ኃይለ ገብርኤል ወለተ ማርያም ብዬ በስም ጠርቻለሁ ተብይሻለሁና አልተውህም ይላል እግዚአብሔር። አይተወንም። ድንግል መግደላዊት ማርያም ግን በዛ ስትጨነቅ ሄደች። ማን ይሆን ድንጋዩን የሚያንከባልልልን አለች። እናንተ ሳትምሩ የተሰቀለውን ክርስቶስን እንድትሽሙ አውቃለሁና እሱ አለ እንደተናገረው ተነስቷል። ተናግሮ ነበረ። የት የተናገረው? በነቢያት ተናግሯል እግዚአብሔር በመዝሙር 3 ከቁጥር 6 ላይ አንሰ ሰከብኩ ሎኩ ወተንሳይኩ እስመ እግዚአብሔር አንሳአኒ። ራሱን በእንቅልፍ መስሎ ሞቼ ነበረ፣ አንቀላፍቼ ነበር፣ ተነሳሁ፣ እግዚአብሔር ግን አስነሳኝ እያለ የራሱን ሞት ትንሣኤውን የተናገረበት አስቀድሞ በነቢዩ በነቢየ እግዚአብሔር ዳዊት ተናግሮ ነበር። ይሄ ብቻ አይደለም። ሰዎች ባነባን ጊዜ ሐዘናችን በበረታ ጊዜ አወዘ እግዚአብሔርም ሰማይ አይለ ባለ ሕያው እግዚአብሔር የሰው ልጆችን ተመለከተ። ሁሉ አረያ ወህቡረ አልቦ ዘይገብር አለ ሰናይ። ማንም ሰው መልካም ነገር የሚያደርግ ጠፋ፣ በምድር ላይ በጎ ነገር የሚያደርግ አልተገኘም። ይሄንን ባየ ጊዜ እግዚአብሔር አዘነልን። በደልን የበደል ነው በደል መበደል ፈቃድ ኖሮት አይደለም። ሁላችን በድለናል፣ ተስተካክለን ጎለናል፣ ኃጢአትን ሰርተናል፣ በድለናል። ከቤተሰቦቻችን ጋር፣ ከልጆቻችን ጋር፣ ከዘመዶቻችን ጋር፣ ከባለስልጣኖቻችን ጋር ጭምር እግዚአብሔርን አሳዝነናል። አልቦ ዘይገብር አለ ሰናይ፣ በጎን የሚያደርጋት ነገር የለም። እግዚአብሔር አወጸም ሰማይ፣ ከሰማይ ተመለከተ እግዚአብሔር። ኃጢአት ግን ፈቃድ ኖሮት አይደለም የሰራ ነው፣ አልቻልንምና ሰራ። ከበደል መራቅ አልቻልንምና ጎሰቆልን። ከዚህ በኋላ እግዚአብሔር ልጆቹን አየ። ስለዚህ ነቢያት ወደ እግዚአብሔር ጮኹ፣ እባክህ ፈኑን የከ እባክህ ክንድህን ላክ። አሁን ማለት ከኃጢአታችን እንኳን በላይ ልንሆን አልቻልንም፣ ከሕግ በታች ሆነን እባክህን ማረን እያሉ ነቢያት ጮኹ። በዚህን ጊዜ አርባችንንና እሁዳችንን እግዚአብሔር በነቢያት አሳየ። ከኔ ጋር ናቸው። አርባችንን እግዚአብሔር በነቢያት አሳየ። ነቢየ ኢሳይያስ በ53ኛው ምዕራፍ በትንቢተ ኢሳይያስ ምዕራፍ 53 ላይ እግዚአብሔር በትንቢት መነጽር አሳየውና ጌታችን መድኃኒታችን ኢየሱስ ክርስቶስ
ተመልክቶ ነው ከሰማነው ማናስተዋለ ተጨነቀ ተሰቃየ እንደሚታረድ በግ ተቦተተ በሸላቶች ቤት በእርጥብ ተሰቀለ ይላል ተሰቃየ ይላል ተናገረ በእሱ ቁስል ደሞኛ ተመወጽናል ኢሳይያስ ይሄ ብቻ አይደለም ለነብዩ ያሬድ ዳዊትም አሳየበት ቤት መነጽ ቀንደወኔ ያለ ቀንደወኔ እድየ ወእገሬ ወሁሉ ሁሉ አይፈት ያለ እጆቼ ቸነከሩ እግሮቼ ቸነከሩ አጥንቶቼ ሁሉ ታዩ አለ በዚህ ይሄንን ነገር ያታሳያቸው አረ ባርነት የነበረውን መከራ ባርነት የነበረውን ስቅላት ግርፋት ሞት ይሄንን አሳያቸው ሞቼ ተሰቅያላችሁ አለ የተባለው ትንቢት ይፈጽም ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄን አሳያቸው ይሄንን መከራ እናቱ ቅድስት ድንግል ማርያም በአካል አየችው እንጨት ሰብሮ ያመጣላት እጆቿ አሁን በችንካር ተቸንክረው አየች ሀዘኗን መቋቋም አልቻለችም ድንግል ማርያም እንጨት እየሰበሩ የሚያመጡላት እጆቿ በዳናት ተቸነከሩ በአደራ ተቸነከሩ በዶዳት ተቸነከሩ በአምስቱ ቅንዋተ ችንካሮች ተቸነከሩ በዚህን ጊዜ ድንግል ማርያም እያነባች እንዲያለች ንጉሥ የለምን ፈራጅ የለምን ዳኛስ የለምን ምን አጥፍቶ ይሆን ልጄ ያቀርቡህ ጥቶቼን ዛሬ እጆች ጥቶቼን ይዘው የጠቡት ልጄ እባክህ ዛሬ እጆች በችንካር ተቸንክረዋል አለች ማን ሊሆን የሚፈርድ አለች ፈራጅ የለም ጌታችን መድኃኒታችን ኢየሱስ ክርስቶስ እኛ ባለን ባጠፋ እኛ በበደልን እሱ ሊክሰን ጌታችን መድኃኒታችን ኢየሱስ ክርስቶስ በዕፀ መስቀል ላይ ተሰቀለ ዋጋ ከፈለልን የእግዚአብሔር ልጆች ይሄ ብቻ አይደለም ፍጥረታት ሚዛናቸው ተዛባ ድንግል ማርያም ሀዘኗን መቋቋም አልቻለችም ፍጥረታት ሀዘናቸውን መቋቋም አልቻሉም ፀሐይ ብርሃኗን ከለከለች ከስድስት ሰዓት እስከ ሰባት ሰዓት ድረስ ብርሃን በምድር ላይ ጠፋ ጨለመች ከዋክብት ረገቡ አምላካቸውን ማየት አልቻሉ የፈጠራቸው እግዚአብሔር መቆም አልቻሉ መቃብራት ተከፈቱ ስነ አለቶች ተሰነጣጠቁ ለአምላካቸው ለእግዚአብሔር ክብር ሰጡ እግዚአብሔርም አምላክነቱን ገለጠ ለእኛ ብሎ ለእግዚአብሔር በደለኞች እኛ ሆነን ሳለን ኃጢአተኞች እኛ ሆነን ሳለን እኛ የከፋን እኛ የበደልን እኛ ተስተካክለን የጎደልን ሆነን ሳለ አምላካችን እግዚአብሔር ግን እሱ ራሱ በዕፀ መስቀል ላይ እሱ ፈርዶብን ደግሞ እሱ ምህረትን ሰጠን ጌታችን መድኃኒታችን ኢየሱስ ክርስቶስ ተፈጸመ አለ የትኛው ኃጢአታችን ተሰረየልን በሲኦል የነበርነው ወደ ገነት እንድንገባ ጌታችን መድኃኒታችን ኢየሱስ ክርስቶስ በትንሣኤው ደግሞ ትንሣያችንን እንድናይ እነሆ አስቀድመን ለምነውት ነበር ነቢያ ፈታ ሊታ እግዚኦ ወተበቀል በቀሌ ለዘመናት ሲያሰቃየኝ ሲበቀለኝ የነበረውን ኃጢአት አሁን ተበቀልልኝ ሲያሰቃየኝ የነበረውን ከሕግ በታች አድርጎኝ የነበረውን ኃጢአት እባክህ አሁን ፍረድ ሲል የነበረውን በዕፀ መስቀል ላይ ተሰቅሎ አንድ ጊዜ ፈረደልን ፍርድን የሰጠን አምላካችን እግዚአብሔር የተመሰገነ ኃጢአታችንን ይቅር ያለን እንዲሁ ምንም ሳይኖረን በጎነት ሳይኖረን መልካም ነገር ሳይኖረን እንዲሁ እግዚአብሔር በራሱ ፈቃድ በቸርነቱ እንዲሁ ኃጢአታችንን ያራቀልን አምላካችን የተመሰገነ ሐዋርያት ተጨንቀው ሳለ በዚህ ተጨንቀው ሳለ መግደላዊት ማርያም ተነስታ ሄደች ወደ መቃብሩ በመቃብር በምትሄድበት ሰዓት ግን እንደጠበቀችው አላገኘችም መቃብሩ ተከፍቷል ጌታችን የለም በዚህ ሰዓት ማን መስሎት ይሆን ባለች ሰዓት ግን መራ ድንጋዩን አንከባሎ በዚያ ተቀምጦ አገኛል እናንተ ግን አትሩ አላቸው ሴቶችን እናንተ የተሰቀለውን ኢየሱስ ክርስቶስን እንደምትሹ አውቃለሁ እሱ እንደተናገረው ተነስቷል አለ አሁን የዛሬው ዕለት የዛሬው ትንሣኤ ሁለትዮሽ ነው እግዚአብሔር ልጆች አንደኛው የጌታችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤ የምናውጅበት ጌታችን ተነስቷል ከመቃብር ተነስቷል ማንም ሳያስነሳው በፈቃዱ ሞቶ በስልጣኑ ተነሳ ሰላምታችንን እንኳን ቀየረው ክርስቶስ ተንሥአ እሙታን ከዚህ በኋላ የምንለው ሰላምታችንን እንኳን የቀየረ እግዚአብሔር ነው የእግዚአብሔር ልጆች ለዚህ ነው ነብየ እግዚአብሔር ዳዊት በመዝሙር 129 በቁጥር አንደኛው ላይ እንዲህ አለ እነሆ አንተ ኃጢአትን ብትጠባበቅ ኖሮ በደልን ብትመለከት ኖሮ በፊት ማን ይቆማል አለ ማንም በእግዚአብሔር ፊት መቆም ሳይችል እግዚአብሔር በቸርነቱ ግን ኃጢአታችንን ከደነው በደላችንን ከደነው
በቸርነቱ አደረገ። በፈቃዱ ሞቶ በስልጣኑ ተነሳ እግዚአብሔር። ስለዚህ እንደተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ተነሳ። ሁለተኛው ደግሞ የእኛ ትንሣኤ የምናረጋግጥበት በዓል ነው ማለት ነው። ዛሬ ለዚህ ያበቃን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ስሙ የተመሰገነ ይሁን። ስብሐት ለእግዚአብሔር።